ባለቤቴ ነጋዴ ነው የህል ነጋዴ ነበርና እህል እየሰራ ያለ 107000 ግብር መጣበት እና እኔ እጄ ላይ የምሰራበትን ብር የለኝም በቃ ውስጥ ያለችው እህል ትንሽ ናት እሱም የሰውዳ አለብኝ አጣርቼ መጋዘኑን መዘጋለው ብሎ እና 1 ኩንታል 50 ኪሎ ነው መጋዘኔ ውስጥ የቀረው ምንም ብር የለኝም እኔ የምለው አንድ ብር የለኝም ማለት እግዚአብሔር ሰው ነብይ ደረሰ 400 ቁጥር ዘርዝሩ ያለ ማስተዋቂያ ሲናገር ሰማሁኝ የዛን ቀን ግን ጌታው እዘራለሁ እግዚአብሔር ታምራትን በቤቴ ያደርጋል ታሪክን ይቀይራል ብዬ ቀዳሜ በጠዋት እጄ ዘሬን ዘራሁ ሰኞ ስራ ሲሄድ 26 ኩንታል የማላቀው ሰው አምጥቶ ሸጠ ተሰጠኛለ ብሎ አራገፈልኝ አለ ቤዛ መኮንን እባላለሁ የመጣሁት ከአዳማ ነው እግዚአብሔር ስም የተባረከ ይሁን እኔ የሆነልኝ 2015 ውስጥ ባለቤቴ ነጋዴ ነው የህል ነጋዴ ነበርና እህል እየሰራ ያለ እና 107000 እሱ ስራውን ከጀመረ አንድ አመት ማለው ነው 107000 ግብር መጣበት እና እኔ እጄ ላይ የምሰራበትን ብር የለኝም በቃ ውስጥ ያለችው እህል ትንሽ ናት እሱም የሰውዳ አለብኝ አጣርቼ መጋዘኑን መዘጋለው ብሎ ውስጥ ያለውን እህል በሙሉ ያጣራ ሚዛኑንም ማስማምቻለሁ አለኝ የመጨረሻ ቀን መጥቶ ዛሬ ሚዛኑንም ማስማምቻለሁ እና 1 ኩንታል 50 ኪሎ ነው መጋዘኔ ውስጥ የቀረው ምንም ብር የለኝም እኔ የምለው አንድ ብር የለኝም አለኝ ጌታ ወይ ምን አስበህልን ነው እንዴ የምታደርገው ብዬ ቁጭ ብዬ የእግዚአብሔር ሰው ነብይ ደረሰ ቀጥታ ስርጭት ማስተዋቂያ ሲናገር 400 ቁጥር ዘርዝሩ ያለ ማስተዋቂያ ሲናገር ሰማሁኝ አሙስ ቀን ከዛ አርብ ነበር ዘሩም ይዘራው ጌታ ወይ እዘራለሁ ሌላ ጊዜም ዘርቻ ቃለው ግን የዛን ቀን በእምነት ነው በቃ የተንቀሳቀስኩት ዘራለሁ ይዘር ሲባል የዛን ቀን ግን ጌታ ወይ እዘራለሁ እግዚአብሔር ታምራትን በቤቴ ያደርጋል ታሪክን ይቀይራል ብዬ 3 ሰዓቷን ተጠባብቄ 1 ደቂቃ እንኳን ሳይልፍ እኩል ነው የጀመርነው ቴሌቪዥን ከፍቼ ቁጭ አልኩኝ የእግዚአብሔር ሰው ያገለገለ ይያለ እንደዚህ ነበር የሚለው በእዳ ምክንያት ስፍራችሁን ልትለቁ ያላችሁ 73 ሰዎች አላችሁ እግዚአብሔር ታሪክን ገለበጠ እግዚአብሔር ታሪክን ይቀይራል ይያለ ሲያገለግል አሜን ብዬ አለቀስኩኝ ውስጤ ተነካ ምክንያቱም 73ቶች ውስጥ እኔ ያለው በእዳ ምክንያት ባለቤቴ ስራ የለው ምን ስራ የለኝም 8 ቤተሰብ ነን ልጆቹን ግራቀኛይና ምንድነው ምናደርጋቸው ብዬ ጨነቅ ነበር ከዛ ወረቀት ነው በጀ ያስኩት ብር አይደለም አራት ወረቀቶች ልጄ ብር ይያለ ይቆጥር ነበር እሱን ተቀብዬ ነው በጀ ተቀመጥኩት ልክ ቁጭ ብዬ ጸሎቱ አለቀ የእግዚአብሔር ሰው አገለገለ አሜን ብዬ ተቀበልኩኝ በንጋታው ቀዳሜ በጠዋት እጄ ዘሬን ዘራሁ እና ማታ ባለቤቴ ሲመጣ ይሄው የዘራሁበት ወረቀቱን ካኪሳ አስቀምጥለው አንቺ ጋር አስቀምጪ ሄደሽ ተመሰክር ያለሽ አለኝ እሺ አልኩኝ ከዛ ሰኞ ወደ ስራ ሲሄድ እንግዲህ ሚዛኑ ተስማምቷል ሊሸጥ መጋዘኑ ሰው ሊገባበት ተነጋግሯል ሰኞ ስራ ሲሄድ 26 ኩንታል የማላቀው ሰው አምጥቶ ሸጠ ተሰጠኛለ ብሎ አራገፈልኝ አለ አሜን ሊዘጋ ያለው አዎ ሊዘጋ 1 ኩንታል 50 ኪሎ ነው ቤት ውስጥ ያለው እግዚአብሔር ምስክር ነው ይሄው እግዚአብሔር በእግዚአብሔር ፊት እና አምጥቶ እኮ አራገፈልኝ ምንድነው ትለኝ እንዴ ዘራ ነው እኮ ዘር ነው እግዚአብሔር ይሰራል ገናታ ያለ ከዚህ በላይ ይሰራል ይያልኩት አሁንም በስንተኛ ቀን አረኔ ማላቀው የከከለ የሚባል ሰውዬ 400 ሺህ አካውንቴ ላይ ያስገባልኝ አለኝ ሃሌሉያ አሁን ሚገርም ነው እግዚአብሔር ታላቅ ነው እነዚህ ሰዎች መጋዘኑንም እንዲለቅ የተደረገ ሴራ ነበር እግዚአብሔር ሴረኞቹን ያፈረሰ የሱን ስራ ያስቀጠለ ያ 107000 የመጣበት ግብር እኛኮ በስተት ነው ከጎንህ ያሉ ሰዎች ናቸው አንተን ሊያስለቅቁ ፈልገው እና ስንት እናድርግልህ የቀን ገቢህን ተብሎ ነው 17000 ነው የከፈለው ከ107000 ዋው ዋው 17000 ይሄን ካደረገ በኋላ በቃ የእግዚአብሔር ስራ እየቀጠለ ነውና በሚቀጥለው ሞርኔ ዛሬን ዘራሁኝ እግዚአብሔር በዘር ውስጥ የሚያደርገው ጉብኝት ይያልከ ነበር ደግሞ እግዚአብሔር ሰው ተታገለግለ ነበር በቃ እግዚአብሔር እስከመጨረሻ ከኛ ጋራ ነው አሁንም ዛሬን ዘራሁ እና ቤታችን ዝም ብሎ በካርታ የለውም G+2 ነው ምንም ምንም የለውም መንቀሳቀስ አይችልም ካርታም የለውም አንዱ ይደውልና ያባትክን ስም ያንተን ስም እስከና ያትላክልኝ እስቲ ልጠይቅልከ የካርታ እንዴት እንደሚሰራ ይለዋል ስሙን ላከ አንድ ብር የለንም የዛኔም ሰው አረኔ ጋለ ውሰድ ነው የሚሉት ሰዎች በቃ እግዚአብሔር ሰዎችን አስነሳ እኔ አንድ ብር የማልጠብቀው ሰው እስከ 400 እስከ 500 እስከ ሚሊዮን የሚሰጥ ሰው ነው ያለው እኔ ግን ሰው ጠይቄ አይደለም አንዱ አህቴ እኔ ጋር አቋለ ውሰድ
بيتو بتامر يفجاو بر بزو بر نو كارتا سيسرى بلانو كاداستر يميبال هولو الكو بسامنت وست نو سوجاچ لا يگباو بسامنت وست يا انا اغزابير ايهن دينق نغرا ادرگه بالبيت ياون يا له ماقوارط بسفيو مغازنو مولتو كغون يا له مغازن ليلا مولتو بيت ياسقمطه بسفي سراون يسرى نو يا اغزابير سم يبارك تنسو قومو ايهي كايمرو بلا يهونه مسكرنت نو سر لمزرات لميامنتو سوتش اندمي سرا لميامنو سوتش هياو يهونو مسكر بزو شي سوتش نبرو كنسو مكاكل دغمو عند ليلى متوال زر زراچ يا 107000 غبر متا يا نياو تسرزو ود 17000 بر ورد 26 كونتال ابير ارغه 26 كونتال 1 كونتال سنت نو كن بندو بغنزم 12000 13000 يونا 12000 ب 26 مابازات نو اولموست هاف ا مليون امي درس غنزم غبا اندغنا بطري غنزم 400000 غبا اندغنا يبيت كدستر دغمو تسرى من يالونا نغرا منم يالونا لغيتا كف يال للتا چبچبا يسوع كريستوس يبارك داونت ميقتلو يزر غزي يكاتي 29 عرب كمشت 3 ساعه جمرو الله امي زرا سو ايمرو يميالف تامرات اج باف يمياسچن تامرات بيتو يغبال امين يتزغاج سو بتا امين يبال امين يا هونو بتام كف يا لي اغزابر اج ميغلطبت نو اغزابر تناغرونيال عند اديس نغر يهونال امين عند امين ميل سو كاله چوهو امين يبال امين يسوع كريستوس جيتا نو امين اغزابر لجي يسوع يبارك እግዚአብሔር ስም ይባረክ። እግዚአብሔር ባለቤቴ በእውነት ከመላችሁ በላይ ነው። ብዙ እንደዚህ በቃ ታምንት አይልም ነበር እምነቱ ላይ ብዙ ማል ነበር። እውነት ነው ምልሽ እግዚአብሔር ወርዶ የኔን ስራ ብቻ ነው እየሰራ ያለው ብሎ ራሱ ምስክርነት ነው የሰጠኝ። የኔን ስራ ብቻ ነው የሚሰራው። የማያምን ሰው ብዙ ነገር ሊል ይችላል። በእውነት ይሄ 400 ቁጥር ዘር እኔ ብዙ ጊዜ ዘርቻ ቃለው ደስ ይለኛል መዝራት። የእግዚአብሔር ሰው በዚህ አጋጣሚ በጣም ነው የምወዳችሁ ከና ባለቤቴ። እግዚአብሔር ይባርካችሁ በእውነት። እና ብዙ ተባርክ ያለው በአገልግሎታችሁ ብዙ ብዙ ትምርት ተምር ያለው ብዙ ያጋንንታዊ ስራዎችን እንዴት ማፍረስ እንዳለብኝ ካንተ ከመታስተላልፋቸው ትምርቶች ተምር ያለው በዘይት በጨው ብዙ ታምራት ሆኖልኛል በቤቴ ጌታ ይባረክ። አንድ አንድ ጊዜ የእግዚአብሔር ነቢያቶች ላይ ሳናቅ ወይም ሳያቁ ዝም ብሎ የሚናገሩ ሰዎችን በዚያ አጋጣሚ እናገራለሁ። ነቢያቶች የእግዚአብሔር አፍ ናቸው ይላል መጽሐፍ ቅዱስ። እነዚህ ነቢያቶች ግንኛ አፋችን እንዳመጣ የምንናገር ሰዎች ካንደበታችን እንድንቆጠብ በዚሁ ማስጠንቀቂያ መስጠት ወዳለሁ። አንዲት ደግሞ በአህዛብ ጎረቤት አለችኝ በዚያ አጋጣሚ ለማያምኑ ሰዎች ነው የምንናገረው። እና ተመጣና እኔ አማኝ እንደሆንኩ አታቀምሷ ታማክረኛለች እባክሽ እህቴ በቃ እኔ እኮ ትዳሬ ልፈታ ነው ባሌ አስጠልቶኛል ቤቴም አስጠልቶኛል ወደ ዘመዶቼ ሁሉ መጣው ሽምግልና ቤቱ እንዲሸጥ አድርጌያለሁና በቃ ባሌ የሚባል ሰው ማየት ነው ያስጠላኝ ስትለኝ ታይ እግዚአብሔር ታምር ያደርጋል አንቺ ባት ብታም ሃይማኖት ዘር ቋንቋ አይለይም ደብረ ዘይትን ይልላክሽ አድራሻው ልስጥሽ ነቢ ደረሰ የሚባል አለ እዛ ቤት ሂጂ ታሪክሽ ይቀየራል አልኳት ኃይለኛ ኦርቶዶክስ አክራሪ ናት እና ነገርኳት አድራሻው ስትለኝ አጅማ ድልድይ ብዬ አድራሻቹን ሰጠዋት እኔ እሁድ ነግራት እሷ ማክሰኞ ዝቤ መጣች ማክሰኞ መጣ ተካፍላ ብዙ ነገር አይታ መጥናስ ደወለችልኝ በዚህዬ በነ ጳውሎስ ዘመን ሲሰራ የነበረው ኢየሱስ እዛ ቤት አለ ሃሌሉያ ኢየሱስ ጌታ ነው በነ ጳውሎስ ዘመን የነበረው ታምራት ዛሬም አለ እኔ ምስክር ነኝ አደባባይ ቆሜ መስክራለሁ ብላ ምስክርነቱን የነገረችኝና 292000 ሰው ካልክሎን የነበረ ብር አለች እዛ ቤት እጄ ተጸልዮ እጃችሁን አንሱ ቡከ ያዛችሁ ለእግዚአብሔር ሰው ሲያገለግል እጄን ዝም ብያነሳው 26000 በጣም ረጅም አመት ሰው ጋር የቀረ የተረሳ ብር በማግስቱ አካውንቴ ላይ ገባልኝ በረከቴ ተለቀቀ እና ልጆቿ በጣም ይታመማሉ ሷ ትታመማለች ልጇ የሰው ደም እስከሚወስድ ነው አኪም ቤት ተኝቶ የደረሰው እዚህ ቤት እግሯ ከረገጠ ጀምሮ አኪም ቤት ሄዶ ያቀም ልጇ ስለ እውነት የእግዚአብሔር ምስክሬ ነው ግን እግዚአብሔር ታላቅ ነው በዚህ ቤት በእውነት እግዚአብሔር ትልቅ ነው የእግዚአብሔር ሰው እግዚአብሔር ይባርክህ ልጆችህ ዘመንህ ሁሉ ይባረክ በእውነት ከዚህ በላይ ያስፋህ አሜን ለጌታ ለኢየሱስ ክርስቶስ ከፍ ያለ ክብርና ልታስጡ
የት ሀገር ነው ሀገርሽ? እኔ አዳማ ነኝ። ከአዳማ ነው የመጣሽ? እግዚአብሔር አምላክ ይባርክሽ። ጆቻችሁን አንሱ። በኢየሱስ ስም በሉ። ታምራቱ ይቀጥል። አሜን። ታምራቱ ይጨምር። አሜን። በኢየሱስ ስም አሜን። አሜን። ከዚህ በላይ ምስክርነት ይዘሽ ትመጫለሽ። አሜን። እግዚአብሔር ይባርክሽ። ተባረክታችን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ